እሺ አመሰግናለሁኝ መግለጫውን አነባለሁ የኢትዮጵያ የህግ ባለሙያ ሴቶች ማህበር በፌደራል ደረጃ በ1987 ዓ.ም ተመረጠ በሴት የህግ ባለሙያዎች ተቋቋመ በሲቪል ማህበረሰብ ድርጅቶች ባለስልጣን የተመዘገበ ሀገር በቀል የሲቪክ ማህበር ሲሆን ላለፉት 25 ዓመታት በላይ የሴቶችን ማህበራዊ ኢኮኖሚያዊ ፖለቲካዊና ህጋዊ መብቶች እንዲታወቁ በማድረግ ሴቶች በህገ መንግስቱና በሌሎች ህጎች በተመለከቱ መብቶቻቸው እንዲጠቀሙ የሚያግዝ ስራዎችን ሲሰራ ቆይቷል የማህበሩ ግብ ሴቶች በሁለንተናዊ ዘርፍ እኩል ተጠቃሚና ተሳታፊ እንዲሆኑ አስተዋጽኦ ማድረግ ሲሆን በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችን በመከላከልና ለሴቶች ጥቃት ከጥቃት የጸዳ አካባቢን በመፍጠር አላማው አድርጎ በሶስት ፕሮግራሞች ማለትም የህግ ምርምርና ጥናት የህዝብ ማስተማርና አቅም ግንባታ እንዲሁም ደግሞ የነጻ የህግ ድጋፍ አገልግሎትን በመስጠት ይሰራል ማህበሩ አና ጽፈት ቤቱን በአዲስ አበባ በማድረግ በስምንት ክልል እና የከተማ አስተዳደር ከተሞች ደግሞ ማለትም በአዳማ በአዋሳ በባህር ዳርና በድሬዳዋ በጋምቤላ በአሶሳ በጅጅጋና በሰመራ ቅርንጫፍ ጽፈት ቤቶችን በመክፈት ሀገር አቀፍ ደረጃ የሚሰራ ማህበር እንደሆነ ይታወቃል የማህበሩ አገልግሎት ለሁሉም ተደራሽ እንዲሆን ከማድረግ አንጻር ማህበሩ ባሉት የክልል ከተማና አስተዳደር ቅርንጫፎች ስር በሚገኙ ዞንና ወረዳዎች ላይ ማህበረሰቡ በተውጣጡ በጎፍቃደኞች አማካኝነት የሚሰጠው አገልግሎት እንዲቀጥል እየሰራ ሲሆን እስካሁን ድረስም በሀገሪቱ በአጠቃላይ 55 በጎፍቃደኞች ኮሚቴዎችን ማከሎችን አቋቁሟል ማህበሩ እስካሁን አቅም የሌላቸው ከ250,000 በላይ ለሚሆኑ የሴቶች የነጻ የህግ ድጋፍ አገልግሎትን እንዲሁም የጥብቅና አገልግሎትን ሲሰጥ ቆይቷል በቅርቡ በፌደራል ጥብቅና አገልግሎት ፈቃድ አሰጣጥና አስተዳደር አዋጅ ቁጥር 124/2013 አንቀጽ 69 መሰረት የጠበቆች አስተዳደር ቦርድ መቋቋም ይታወሳል በአዋጁ በአንቀጽ 70 ላይም በግልጽ እንደተመለከተው የቦርዱ ዋና ተግባርና ኃላፊነት የሚሆነው የተጠቀሰው በአዋጅ አንቀጽ 57 መሰረት የተቋቋመውን የኢትዮጵያ የፌደራል ጠበቆች ማህበር መከታተል በማህበሩ የሚወሰዱ እርምጃዎች ውሳኔዎችና መመሪያዎች ላይ ቁጥጥር የማድረግ እንዲሁም በማህበሩ ላይ የሚነሱ ቅሬታዎችን ተቀብሎ ማስተናገድ ነው ከዚህም ባሻገር ቦርዱ በአዋጁ የተቋቋሙትን የዲሲፕሊን ጉባኤ የጥብቅና ሙያ ፈተና ኮሚቴ የጥብቅና ሙያ መግቢያ ፈተናና ኮሚቴው እንዲሁም የጥብቅና ፈቃድ ገምጋሚ ኮሚቴዎችን በሚወስኑት ውሳኔዎች ላይ የሚነሱ ቅሬታዎችን ተቀብሎ ይመረምራል በተጨማሪም ቦርዱ የጥብቅና ድርጅቶች የመድህን መጠን የጥብቅና አገልግሎት ክፍያ መጠንንና ያከፋፈል ስርዓትን በተመለከተ መመሪያ የመወሰን በስልጣን በአዋጅ ተሰጥቶታል ይህን በአዋጁ ላይ የተመለከተው የቦርዱ ስልጣንና ኃላፊነት እንደሚያሳየው ቦርዱ በጥብቅና ሙያና ሙያተኞች ላይ እንዲሁም በማህበሩ ላይ ያለውን የመቆጣጠርና የመወሰን ስልጣን ነው በዚህም ቦርዱ በዘርፉ ላይ ያለውን ከፍተኛና ወሳኝ ሚና ለመመልከት ይችላል በሌላ በኩል በቅርብ አመታት ወዲህ በህግ ሙያ የተመረቀው ሴት የህግ ባለሙያዎች መበረከታቸው ይበል የሚያሰኝ ነው ሆኖም የጥብቅናው ዘርፍ በአብዛኛው ወንዶች የተያዘ ሲሆን ሴቶች የሴት ጠበቆች ቁጥር እጅግ አነስተኛ ሆኖ ይታያል እንዲሁ ለአብነት ያህል ለመጥቀስ በፌደራል ደረጃ ካሉት 3889 ጠበቆች ውስጥ የሴት ጠበቆች ቁጥር 362 ብቻ ነበር ከዚህም ባሻገር ምንም እንኳን ጥናት ተደርጎበት ትክክለኛ የክፍተቱ የት ጋር እንዳለ ሊታይ የሚገባ ቢሆንም ወደ ዘርፉ ከገቡ በኋላ በሚደርስባቸው ጾታዊ ጥቃት በሴትነታቸው ባለባቸው ተደራራቢ ኃላፊነትና በሌሎች ውጫዊና ውስጣዊ ምክንያቶች በሙያው መቀጠል ባለመቻላቸው ወደ ሌላ የስራ ዘርፍ የገቡ የሴት ጠበቆች ቁጥር ጥቂት አይደለም ከዚህ አንጻርም ሲታይ ሴቶች በዚህ የሙያ ዘርፍ በስፋት ለመሳተፍ እንዲሁም ያሉባቸውን ተግዳሮቶች ለማስወገድ እንዲረዳ ዘርፉ ላይ የሴት ጠበቆችን በአመራርነት ቦታ ማስቀመጡ የተሻለ ለውጥ ለማምጣት እንደሚያስችል ማህበራችን ያምናል ይህንንም ተከትሎ የፌደራል ጠበቆች ማህበር ጥር 15 ቀን 2014 ዓ.ም ተመረጠ ያካሄደው የመጀመሪያ ጠቅላላ ጉባኤ የማህበሩን ፕሬዝዳንትና ምክትል ፕሬዝዳንት ጨምሮ ስራ አስፈጻሚዎችን የመረጠ ሲሆን ሂደቱ የኩልነት መርህን የተከተለ እንዲሁም ግልጽና ፍትሃዊነት የታየበት መሆኑ ይበል የሚያሰኝ ነው ለዚህ ማሳያ ይሆን ዘንድ የማህበሩን ፕሬዝዳንት ጨምሮ ከሰባት ስራ አስፈጻሚዎች መካከል ሶስት ሴቶች መካተታቸውን ማንሳት ይቻላል ነገር ግን ሐምሌ 23 ቀን 2014 ዓ.ም የኢትዮጵያ ፌደራል ዲሞክራሲ ሪፐብሊክ ፍትህ ሚኒስተር
በይፋ የፌስቡክ ገጹ ባወጣው ዜና መሰረት በጠቅላይ ሚኒስትሩ አማካኝነት የተሾሙት ጠበቆች የጠበቆች አስተዳደር ቦርድ አባላት በጠቅላላ ወንዶች መሆናቸውንና በይፋ ስራ መጀመራቸውን አሳውቋል። በዚህም መሰረት የተደረገው ሹመት ሴቶችን እንደ ሴቶችንና አካል ጉዳተኞችን ባለማካተት የሥርዓተ ጾታ ሚዛንን አካታችነትንና የእኩልነት መርህን የጣሰ መሆኑን ተረድተናል። የሥርዓተ ጾታ አካታችነትና የእኩልነት መርህ ጥሰት በጠበቆች የቦርድ አባላት ምርጫ በፌዴሪ ህገ መንግስት አንቀጽ 25 እና 35 ላይ በተደነገገው መሰረት የሴቶችና ወንዶች እኩልነት የተረጋገጠ መሆኑና በሀገራችን ባለው የሥርዓተ ጾታ ፖሊሲ መሰረት የሴቶችን ተሳትፎ ለማሳደግ ይቻል ዘንድ ሴቶችን ወደ አመራር ቦታ ማምጣት አስፈላጊ መሆኑ ተደንግጓል። ይህንን መሰረት አድርጎም በሀገራችን ከቅርብ ጊዜ ወዲህ በዚህ ረገድ መሻሻል ለማሳየት ጥረት እየተደረገ የነበረ መሆኑ የሚበረታታ ቢሆንም ይህ ጅማሮ በሚታሰበው ፍጥነት አለመሄዱና ይልቁንም ተመልሶ እያሽቆለቆለ መምጣቱ ማህበራችንን የኢትዮጵያ ህግ ባለሙያ ሴቶች ማህበርን ያሳስበዋል። ለዚህም ማሳያ ይሆን ዘንድ በቅርቡ የመንግስትና የህወሓት አደራዳሪ ቡድን ውስጥ የነበረው የጾታ ተሳትፎ ይህንን ያላማከለ አለመሆኑ ለዚህም ማህበራችን ከሌሎች መሰል ተቋማት ጋር በመሆን ድርጊቱን ማውገዙ የሚታወስ ነው። ሆኖም የሀገሪቷን ግማሽ በላይ የሆነውን ህብረተሰብ የሚሸፍኑ ሴቶች እንዲህ ባሉ ወሳኝና ዋና ዋና ጉዳዮች እንዲሁም በአመራር ቦታዎች ተሳታፊ ያለማድረግ ለተያዙ ጉዳዮች ምሉ የሆነ መፍትሄና ውጤት እንዳያመጣ ተግዳሮት በመሆን በሀገርና በህብረተሰብ ላይ ከፍተኛ ኪሳራ የሚያደርስ መሆኑ ግልጽ ነው። የጥብቅና ሙያም በሴቶችና በወንዶች የሚሰራ ስራ እንደመሆኑ በሙያው ውስጥ ያሉ ሴቶች ሙያቸውን እንዲያዳብሩ እንዲሁም ሴት የህግ ባለሙያዎች ይበልጥ ወደ ሙያው እንዲመጡና የሚጠበቅባቸውን አስተዋጽኦ ለዘርፉና ለሀገራቸው ማበርከት ይችሉ ዘንድ እንዲሁም ያሉባቸውን ተግዳሮቶች በመቅረፍ የራሳቸው የሴት ጠበቆችን መብት በራሳቸው የውሳኔ ሰጪነት ተሳትፎ እንዲወስኑ ማድረግ እጅግ አስፈላጊ መሆኑ ይታመናል። ይህም ቦርዱ በአዋጁ ከተሰጠው ስልጣንና ኃላፊነት አንጻር በዘርፉ ከፍተኛ ተጽዕኖ ሊፈጥር የሚችል አካል እንደመሆኑ ሴቶችንም ፈጽሞ አካታች አለመሆኑ አለማድረጉ በእጅጉ የሚያሳዝንና በሀገሪቱ ሴቶችን በኃላፊነት ቦታዎች በማካተት ድምጻቸውን እንዲያሰሙ እድል ለመስጠት የተጀመረውን አካታች አካሄድ የሚያደናቅፍና ወደ ኋላም የሚጎትት ነው። በመሆኑም የተሾሙት የጠበቆች አስተዳደር የቦርድ አባላት ከአንድ ጾታ ብቻ በመሆናቸው አካታች ባለመሆኑ አጥብቀን እየተቃወምን በህገ መንግስቱ የተመለከተውን የሴቶች በውሳኔ ሰጭነት ቦታ ላይ ከወንዶች እኩል መሆን ማረጋገጥ ይቻል ዘንድ የሚከተሉትን የመብት ጥያቄዎች እና ምክረ ሀሳቦች ለሚመለከታቸው ባለድርሻ አካላት እናቀርባለን። እነዚህን ጥያቄዎች የማህበራችን በጎ ፈቃደኛ የሆነችውና ጠበቃ የሆነችው ትዕግስት ሊስት ታደርጋቸዋለች። በመንግስት መዋቅር ስር ሴቶችን በማሳተፍ ረገድ የተሰሩትን ስራዎች የኢትዮጵያ ህግ ባለሙያ ሴቶች ማህበር ያበረታታል። ነገር ግን የቦርዱ አባላት 50% ብቃት ያላቸው ሴቶች እንዲሆኑ በተደረገው ሹመት ላይ ማስተካከያ ተደርጎ የሴቶችን እኩልነት በተጨባጭ ለማረጋገጥ ይቻል ዘንድ የፌዴሪ ጠቅላይ ሚኒስትር ጽህፈት ቤት የበኩሉን ጥረት እንዲያደርግ እንጠይቃለን። ለኢፌዴሪ ፍትህ ሚኒስቴር የፍትህ ስርዓቱ ያሉበትን ማነቆች በመቅረፍ የተሻለ የህግና ደንብ ተፈጻሚነትን ለማረጋገጥ በራሱ በዘርፉ የሚታዩ የሙያ ስነ ምግባር ጉድለቶችን፣ ብልሹና አድሏዊ አሰራሮች፣ የስርዓተ ጾታ አካታችነት ጉድለቶችና ኢፍትሃዊ አሰራሮችን መቅረፍ ያስፈልጋል። በዚህ ሂደት ውስጥ ሴት የህግ ባለሙያዎችን አለማሳተፍ ያላቸውን በራሳቸው ጉዳይ ላይ የመወሰን መብት የሚጋፋ በመሆኑ በሚኒስቴር መስሪያ ቤቱ አስተባባሪነት የተከናወነው የጠበቆች አስተዳደር ቦርድ የቦርድ አባላት ምርጫ ላይ ማስተካከያ እንዲደረግ የፌዴሪ ፍትህ ሚኒስቴር የበኩሉን አስተዋጽኦ እንዲያበረክት ጥሪ እናቀርባለን። ለኢትዮጵያ የፌዴራል ጠበቆች ማህበር የተደረገው ሹመት ኢትዮጵያ ያጸደቀቻቸውን ዓለም አቀፍ ስምምነቶች እና በህገ መንግስቱ የተደነገገውን የእኩልነት መርህና የሴቶችን 50% ውክልና የሚጥስ ከመሆኑም አልፎ ሙሉ በሙሉ በወንዶች ብቻ የተያዘ ነው። እንዲሁም የሴት ጠበቆችን በራሳቸው ጉዳይ የመወሰን መብት የሚጋፋና የአካታችነት መርህን ያልተከተለ ነው። ስለሆነም በተደረገው ሹመት ላይ ማስተካከያ ተደርጎ የጾታ እኩልነትና አካታችነት የሰፈነበት የቦርድ አባላት ምርጫ ዳግም እንዲከናወን ማህበሩም ተወካዮችን ሲልክ ይህንኑ የአካታችነትን መርህ
ከግምት ባስገባ መልኩ ይሆን ዘንድ እንጠይቃለን። ለፌዴሪ ጠቅላይ ፍርድ ቤት፣ ለፌዴራል ጠቅላይ ፍርድ ቤት የፍትህ ስርዓቱ ላይ ያሉ ተግዳሮቶችን ለመፍታት የሴቶች ሚና ጉልህ ድርሻ እንዳለው የሚታወቅ ነው። ሆኖም የተደረገው የቦርድ አባላት ምርጫ ይህን የሴቶችን ተሳትፎ ፈጽሞ ከግምት ውስጥ ያላስገባ፣ ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በህገ መንግስቱ የተደነገገውን የእኩልነት መርህ የሚጥስ ነው። ስለሆነም በተደረገው ሹመት ላይ ማስተካከያ ተደርጎ የጾታ እኩልነትና አካታችነት የሰፈነበት የቦርድ አባላት ምርጫ ዳግም እንዲከናወንና የተከበረው ፍርድ ቤት ተወካይ ሲልክ ይህንን አካታችነት ከግምት ባስገባ መልኩ ይሆን ዘንድ እንጠይቃለን። ለአዲስ አበባ ዩኒቨርሲቲ ከቅርብ ጊዜ ወዲህ ከዩኒቨርሲቲዎች የሚመረቁ ሴት የህግ ባለሙያዎች መበራከታቸው ይበል የሚያሰኝ ነው። ሆኖም እነዚህ ዩኒቨርሲቲው አምኖባቸው የሚያስመርቃቸው ሴት ተማሪዎች የተማሩትን ትምህርት በተግባር ላይ ለማዋል በሴትነታቸው የሚደርስባቸው ብዙ ተግዳሮቶች እንዳሉ ይታወቃል። እነዚህ ተግዳሮቶች በብዛት የሚስተዋሉባቸው ዘርፎች አንዱ የጥብቅና ሙያ ነው። ለዚህም ማሳያው ከፍተኛ የሆነ የሴት ጠበቃዎች ቁጥር አናሳነት ነው። ስለሆነም ችግራቸውን ከራሳቸው በላይ ተረድቶ መፍትሄ ሊሰጣቸው የሚችል አካል ሊኖር እንደማይችል ግልጽ ነው። በዚህ ምክንያት በዘርፉ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉ አመራር ቦታዎች ላይ ሴቶችን ማሳተፍ ሊኖር የሚችለው ሚና ቀላል የሚባል አይደለም። ስለሆነም በተደረገው ሹመት ላይ ማስተካከያ ተደርጎ የጾታ እኩልነትና አካታችነት የሰፈነበት የቦርድ አባላት ምርጫ ዳግም እንዲከናወንና ዩኒቨርሲቲው ተወካይ ሲልክ ይህንኑ አካታችነት ከግምት ባስገባ መልኩ ይሆን ዘንድ እንጠይቃለን። በሴቶች ዙሪያ የሚሰሩ የሲቪክ ማህበረሰብ ድርጅቶች በየትኛውም የስራ ዘርፍ እየሰሩ ያሉ እና እየመጡ ያሉ ሴት ባለሙያዎች ለሀገሪቱና ለማህበረሰቡ የሚጠበቅባቸውን አስተዋጽኦ ያበረክቱ ዘንድ ከዚህ በኋላ የሚደረጉ ሹመቶች እና የስራ እድሎች የስርዓተ ጾታ ሚዛናዊነትን የጠበቁና አካታች እንዲሆኑ ድምጽ እንድትሆኑ እያሳሰብን እንደዚህ አይነት ኢፍትሃዊ ድርጊቶችን በመቃወም ረገድም በጋራ እንድንቆም ጥሪያችንን እናቀርባለን። በዘርፉ ለሚሰሩ ዓለም አቀፍ ድርጅቶች በኢትዮጵያ የስርዓተ ጾታ አካታችነትን ለማረጋገጥ በሚናደርገው ጥረት ጥሪና ዘመቻ መሰረት በዘርፉ የሚሰሩ ዓለም አቀፍ ተቋማት ከጎናችን እንዲሆኑ ጥሪያችንን እናቀርባለን። አመሰግናለሁ።